مستوى سلك زابير أني بما كرتش من متاكيني نجري إلا كوي كوي كان على قرانش تقالي جالش ولا تسمعي من أنت عندما مون دي تاوكات يا كيف سوسا من أرقاتشو يوانا سمين نكا توين ستي تانش اللي كونو ليلة تاتا سيمت أبن النيج سلوانا نجري يدولة تاتشو نبار غازيتانيا شرفي سايون بنغم بشتانا يمطالشان سوسترن شجر استلكا تشاماش لي منين باكو برسي منين ناتش مزي ستمطا مرماريو الياس فلغوش نبر دوي يلت بيات مرماري مالت بوليس مرماري عندي أردي أكي أنت سلام دي ما شاء الله تشي زين دالش على كمنا برو I know إيه بيت يعني إن دالونا قالوا هو ديوس تلالو ليش كن كنا نتقبل بيتو من دم Gün kabadı mesela. Are you serious? Aww. I'm so sorry. But don't worry, you'll be fine. Andy? Yordi? Andy? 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 Hello? Andy? Macam mata si Zinda lesa nak kena baru. I know. Lelaki Ruzi kamera tahu kita orang tu ni. Serai zaman berikut kan bakar umum. Kau hantar dina. Ah, ni dah nari. Ziba tamat semam tu ni. Ulat tak cuma betul, mata cuma ni. Hospital kan, mana? Ya, betul kul fel kena ber. Mana sih? Mana ti? Kena betul kul fel fel cuma. Dah mana sih? Betul jawab betul no? Jonas. Ihe betul yang ini dalo nak arlo. Hodius telah lalu licik kan nanti kul betul no. من؟ من دم؟ كرتا يا بيروس ركسلون سوري ها؟ اللي دسي لان ملات ميكي سلاقين جو بتعمل دس بلوني آني بتعمل دس بلوني يا مو بتعمل دس بلوني زي بتعمل دس تنياني هاي لو كوي كن ديس متا مالتي بسلام دكتور وندم يالكو شسونو توبو کرلا چوندی؟ آه، اتفاقا بات نچوندی؟ آه، من نه. آه، ای؟ اندی ولت تاچون بیرون آن نگر چو؟ من چقدر آلمی؟ ایت سو کیم کی؟ اندی بیرون نگر. دلیلا. سلگین یوشت اسپلینی. استاد، بتكافت چی نمیشالم؟ آل کفتم بیانو آل کفتم. ازید راستیم استاد، لکل دایدلم. بر رو کفچی نه بن نگا کنم میشالم. نبیتی میامد آم منم مکناتی لهم. سلام به تملک تا کونه از جو بیروس نگنا نی درس. سلام سلام گودای سهون سلام چی گودای رو بن ناورای استاد. استاد.
መስታወት አንቺ መስታወት እየሰማሽኝ እንደሆነ እርግጠኛ ነኝ። ክፈችልኝና ብናወራ ነው የሚሻለው። ምንድነው ነገሩ እንዴ? አይ ካላሉ ማለት መስታወት የሥራ ባልደረባዬ ነችና። የሥራ ባልደረባው ሙንክ ሌላ ለጀቷ ማናገርም በሬንም አልከፍትም ይያለች እኮ ነው። አንድ ሰው ደግሞ ባለጉዳዩ በርም አልከፍትም አላናገርም ይያለ እንደዚህ መመጎቱ ወንጀል መሆኑን ረስተህ ሆኖ ስታፍ የሰማሽን ከሆነ ችግር ላይ ከመውደቅሽ በፊት ልደርስልሽ ነበር። አልፈልግም ካልሽ ስራሽ አውጣሽ ቻው። አአአ አገሬ እንዴት እንደገባው ማን ይበቀላል አላውራ። ባንኪ የማካቶ ይጋበስከኝ እናወራለን። ችግር የለውም ደስ ይለኛል። አሁን ስለአባታችሁ ጉዳይ እናውራ። I know you were worried about him. አባታችሁ ላይ ተፈጠረው ችግር የልብ ድካም ወይንም heart attack ምንለው ነው? ዶክተር ዮናስ በኔና ባንተ ሙያ ደግሞ myocardial infarction ምንለው ነው? ስለዚህ ጉዳይ ላንተ explain ማድረግ አይጠበቅም። ለሚኪ ደግሞ በደንብ ታስረዳልኝ ያለ ብያስባለሁ። በአጠቃላይ ግን የነገር የሚከሰተው በልባችን ውስጥ ለሚገኙ ጡንቻዎች የኦክሲጅን ተሸካሚ ደም በሚመገበው የደም ቧንቧ ውስጥ የደምርካ ችግር ሲፈጠር ይሄ በሚሆንበት ጊዜ ደግሞ ልባችን በቂ የሆነ ደም ስለማይገኝ ይሄ ችግር ይፈጠራል። እንደዚህ እንደሚሆን ተፈጠረ ነበር። ያ አባታችሁ የከፋ ደረጃ ከመድረሳቸው በፊት ተርሰንላችኋል። ይሄ ማለት ግን ሙሉ በሙሉ ከስጋት ነፃ ናቸው ማለት አይደለም። እንዴ ማለት እንዴት? ምን ማለት ነው? ሚኪኒ እና ባልደረቦቼ ያቶ ይርጋን ጤና ወደ ቀድሞ ሁኔታ ለመመለስ የተቻለን ያረጋግጥ ነው። Can it's too early to say anything? ከሆነ ወርዲ አባይኩ እንዴ ሚኪኒ? አባት ስለሆነ ሳይሆን ፔሸንት ስለሆነ አይ ውድ ኤቭሪቲንግ አይ ካን። Thank you doctor. ሚኪኒ እንደዚህ ነው ያለው። It's going to be fine. Be strong. I'll do everything I can. Caleb, ለምን ብታስቸግረኝ አላውቅም። እኔ ፍለጋ እዚህ ድረስ መምጣት አልነበረብህ። ለቁም ነገር ባይሆን እዚህ ድረስ መምጣት አይመስልሻል? አንዳንዴ ደግሞ እንዳንቺ ያሉ ሴቶች ሲያስቡላችሁ አትሆኑ። የምን ቁም ነገር? ምንም ይሁን ምን እዚህ ወርድ ላይ ልናወራ ምትፈልጊ አይመስልም። እኔ ካሊብ አውሪ አይደለም አልባል። ቤት እንድገባ ማትፈልጊ ከሆነ እዚሁ ቆመን ማውራት እንችላለን። Please, I don't want to talk about her. You know my feelings toward her. You can't tell me that why you are so close to her. That's it. Hey, so tough. I'm glad that you're not going to be able to do it. Yeah, I'm going to be able to do it. ሰምቶቹ ሰው በድንገት እንዲማጣት መቻች በጣም ያማል። ኤግዛክትሊ እኔም የተሰማኝ ስሜት ኤግዛክትሊ እንደዛ ነው ማለት
ስለ አባቴ አንቺ ምን እንደነ ተሰምቶሽ ነበር? ስለ አባቴ ስለ አንተ ቆይ ምኩይ የምትወደውን ሰው በሞት ብቻ ነው እንደምትለይ? ኖ እየወደድከው እያፈቀርከው ከምንም ነገር እያስበለጥከው ግን ያንተ ልታረገው እንደማትችል ስታው የሚሰማ ስሜት ምን ያህል ፔንፉል እንደሆነ ነው የነገርከኝ። ስለምን እያወራሽ ነው ከሌለ? የእውነትም ማወራለት ነገር አልገባም ወይስ እያሾፍክ? anyways ሌላ ጊዜ እናወራበታለን። ካሌብ ስለዚህ እሺ ያጠይቀን ብያለሁ። ቢሮ ተነጋገርን አይደለ? ምንም የማውቀው ነገር የለም። ግድ የለም ታውቂያለሽ። እንዲያውም ልንገርሽ እንኳን አንቺ አሁን እኔ እውነቱን ደርሼበታለሁ። የምን እውነታ ነው? ከደረስክበት ታዲያ እኔን ለምታስቸግረኛለህ? በእናትሽ እየገባሽ ለምን እንዳልገባው ሰው ትሆኛለሽ? የሆነውን ነገር ተናዘሽ ካልተገላገልሽ ሳይውል ሳያድር በቀጥታ ከአቶ ማርጉ ጋር ፊት ለፊት መጋፈጥሽ የማይቀር ነው። ምክንያቱም አሁን ከአንድ ሰዓት በኋላ ከእሳቸው ጋር ቀጠሮ አለ። የማትተባበሪያቸው ከሆነ ምን ሊደርስብሽ እንደሚችል ታውቂያለሽ። በነገሩ ላይ እንድታስቢበት ጊዜ እሰጥሻለሁ። ምን ይያልክ እንደሆነ አልገባኝም። የምር አልገባሽም? ለተጠየቅሽው ጥያቄ መልስ ማትሰጪ ከሆነ እዛን ጊዜ አንቺ ነሽ። ጨርሻለሁ። ደናደር ካሌብ ካሌብ እሺ የኛ መርማሪ ፖሊስ መስታወቱን ለምን እንደነገርካት? ማነው ፖሊስ መርማሪ? እኔ ወይ እዚህ ጋር መምጣትሽ በፊት አንድ ሁለት ሳበሳ ባርሽ ይመጣሽ እ ጭራሽ ልትክደኝ እንዳይሆንና እንዳይገርመኝ። ምኑ ነው ምክድሽ? ቆይ ግን ያንቺ መስታወት ጆሮ ላይ ችግር አለባት እንዴ? ችግር ያለብህስ አንተ ነህ እሷ አይደለችም። ለስሙ በሙያ የተካንኩ ነኝ ትላል አይደል እንዴ? ለምንድን ነው ያለውን ካውን ታዲያ ሰምኛለሽ? ፖሊስ ምናምን የሚል ቃል አልወጣኝ። መርማሪው ኤልያስ ብዬ ሊሆን ይችላል። ያ ማለት ደግሞ የምርመራ ጋዜጠኛው ኤልያስ ማለት እንጂ ሌላ ትርጉም ያለው አይመስልም። አገኘሽ? ሄሎ የምን ችግር? የስራ ጉዳይ ይልቀ የጠየቅኩናል ማለት ነው። ከዶክተሯ ጋር የተወጣው ማ ዶክተር ዮርዳኖስ አሜሪካ ሀገር ቨርጂኒያ አሌክዛንደሪያ የሚባል ሆስፒታል ውስጥ ነበር የምሰራው። ገሊላም እዛ ነበር የምሰራው። ገሊላን ለማግኘት ሲሄድ እሷ ነው ማገኘት። እና አይ ገሊላ መታቃት ቆረ ለምን ሰላም አላለቻትም ብዬ ነው።
سوراجين تاريكالو اقرب ما ينكر مستر نو بيون نو برو كوي مستر استاذ لهبت اندي ايه ين وري في البلد لك اباي اي سي تي نيتو بس ما قويت سلام مايكل ሁለታችን ምን ዝቁጭ ብለን ማድካም ይላል ወየ ተራብ እናደረለት ነው ሻል ዛሬ ነው ማደር ይችላል አንተ ወደ ኦኬ ባሁን ነው ደውል ብቅላ ኦኬ እሺ እንደለሽ አዲስ ነገር ካለ ደውልልኝ እሺ ደውልልኝ አዲስ ነገር እሺ ቻው በመጀመሪያም እኮ ሳታጣሪያት እናደጅ ብዬሽ ነበር። እንደው ሚኪ ሱራሱ ቀጥሮሽ እሚቀረው አጥ የሆነ ነገር ገጥሞት ነው ብለሽ መገመት አልነበረብሽ? ልክ ነበርሽ ማሙ። መሳሳቴን አድሚት አረኩልሽ እኮ። መጀመሪያ ላይ በጊዜውና ወቅቱ የሚኩን ጓደኛ ከጠይሙ አው እሱ ዝም ብሎ የማይሆን ኤክስኪዩዝ እየሰጠኝ መስሎ ነበር። ሄጂ ሳቸው ግን በጣም አይደነቀርኩት። ባክሽ ማማ እንደገና ሌላ ነገር ተፈጠረብኛ። ደሞ ምን ተፈጠረ? አልቅባት መቼም አንቺ ለመጨነቅ ምንም አንድ ሰባ አጣጭ ምንድነው ገሊላ? ወክደን ተበላሽብኝ የምትችላል ሊሰጥታለች ማማ። ባይገርምሽ አትወደኝም እኔ ማልወዳትም ሆነች። ብቻ እዛ አሜሪካ ነገር ትኖር ነበር። ሚኪ ደግሞ በጣም የሚያደንቃትና የሚቀርባት ሴት መጣች። ለዛው ሆስፒታል ውስጥ ከነሚኪ አይ እንጂ አያትሽ ድሮ ምን ነበር መሰለሽ? ጀግና ወንድ የሚሸነፈው በጥበበኛ ሴት ነው። ማማ ሱ የድሮ አባባል አይደለም? አይሽ አባትሽ እንዴት አይነት አመጸኛ ሰው ነበር መሰለሽ? እኔ እናትሽ አሸነፍኩት በዘዴ በጥበብ በትግስት ይሸኑ እዚህ ደረሰ። አየሽ ገሊላ ዲሴት ልጫብቶ ጉበቷ ብቻ እንዳይመስልሽ ጭንቅላቷ አስተሳሰቧ ታዲያ እኔ ልጅ አንቺ እንደው ዲሞን ያቅትሻል? የምን ችግር ነው የተፈጠረው? ቆይ ማን ደወለው? ፍትሽ እኮ ባንዴ ወደ አረንጓዴነት ተለወጠ። ማለት ቦይፍሬንድ ምናምን ለሳትናት ልጅቷ መርማሪ ስላልኳት በፍራት ተንቀጥቅጣ ችግሩስ ገብታ ችግር ፈጠረች? አ ሷስስ ካምን የሚያልቹ ነገር ያለ አይመስለኝ። እንጃ ነገር ሳላብላሽ አልቀር ማ በላሽ ተሻል ጥያቄ ነው። ግን ብርጭቆው ተሰነጠቀ እንጂ አልተሰበረም። ይጠግነዋል።
አይዞሽ። ለይቶለታል እኮ ነው ማለት ተነቅቶብኛል። ጉዳዩን ለምን በግልጽ አትነግሪኝም? ምንድነው? አሁን የደወለችልኝ መስታወት ናት። እሺ። አንድ ካሌብ የሚባል አሽቀባጭ አለ። እሱ የሆነ የወሬ ጫፍ ያዘና አሁን አጋልጥሻለሁ ብሎ እያስፈራራት ነው። ምን የሚሉ ጫፍ? እኔና መስታወት ስለ እኔ ጋዜጠኝነት ስናወራ ደረሰብን። ምን? ይህን ነበር የፈራሁት። አንድ ቀን በገዛ እጅሽ ወደ ጥልቁ ገደል ራስሽን እንደምትጨምሪ ይታየኝ ነበር። ይህን ደግሞ ነግሬሻለሁ። አልነገርኩሽም? አቶ ዳኜ ሰሞኑን በጠራው ኤዲቶሪያል ስብሰባ ላይ ምን ይዘን የምንቀርበው? በእርግጠኝነት ይሄ የአራጣ ጉዳይ አጀንዳ ሆኖ መነሳቱ አይቀርም አይደል? እንጃ ኤልያስ፣ ምንም አላውቅም። አላውቅም? እንዴት ነው የማታውቂው? ታውቂያለሽ እንጂ። መቼም አቶ ዳኜን በዚህ አይነት ጉዳይ ላይ መዋሸትም ሆነ እውነታውን መሸሸግ አንችልም። ይልቅ አንድ ነገር ልንገርሽ፣ ያኔ ምን አይነት ሪፖርት ይዘሽ እንደምትቀርቢ ከአሁኑ ብትዘጋጅ ነው የሚሻለው። ቆይ አንተ የኔ ህግ አማካሪ አይደለም? አላውቅም ልትለኝ አትችልም። እና ፖሊስ ምክንያቱን ሳያውቅ መጋዘኔን የማሸግ ስልጣን አለው ነው የምትለኝ? እሱማ በዋዛ እንላቀቀው። እኔ ህግ አክባሪ ሰው መሆኔን ማንም ሰው ያውቃል። ስለምን አትረጋጋም ግን? ምንድን ነው የምረጋጋው? እዛ መጋዘን ውስጥ የታሸገው ሸቀጥ እኮ ሊበላሽ የሚችል ነው። እነሱ እንደፈለጋቸው መጋዘኔን ሊያሽጉ አይችሉም። አማረ በሆነው ባልሆነው እየተናደድክ የሌለብህን የደም ብዛት ሸምተህ እንዳታርፈው ብቻ። ሳይሻለኝ አይቀርም። ዝም በይ እስኪ አንዴ ላስብ። ቀና ይስጥልኝ አቶ ማረጎ። እንዴት ነህ? እጅ ከምን ሁሉም ነገር ተሳክቷል አቶ ማረጎ። በሚያስደንቅ ሁኔታ ነው ፖሊሶቹ ሳይውሉ ሳያድሩ መጋዘኑን እየጠረቀሙት። እንደምገምተው ከሆነ አቶ ማረጉ ዛሬ ወይም ሰሞኑን ፖሊሶቹ መጋዘኑን ሳይፈትሹ አይቀሩም። በጣም ጥሩ፣ በጣም ጥሩ። አየህ አይደል የተቀናጀ ስራ ማለት ምን ማለት እንደሆነ? አዎ፣ እርግጠኛ ነኝ ፖሊሷ መጽሔት የመገበቻትን መረጃ አምና ተቀብላለች። እንዲህ አቶ ማረጉ ፖሊሷን ያናገረቻት እኮ መጽሔት ሳትሆን እኔ ነኝ። ምን? ስማ፣ ምን ብዬ ነበር? ምንም ነገር ይሁን ምን አንተ እንዳደውል ብያለሁ አላልኩ? ሱማ ብለዋል። ግን አቶ ማረጉ ዝበል። ግን ምን ይላል እንዴ? ቆይ ለምንድን ነው ትዕዛዜ ቃል በቃል እንዳልኩት የማይፈጸው? ይህ ምን ላድርግ አቶ ማረጉ? እሷ ዝበል ብያለሁ። ዝበል ለመሆኑ ለምን አደውል እንዳልኩ ገብቷል? አዎ፣ እንደምገምተው ከሆነ ያው የእሷን ታማኝነት ለማረጋገጥና። ታማኝነት ችን ምታል ቀላል ነገር እንዴት አይገባም? አንተ ለፖሊስ ስደውል ድምፅህን ቀርጸው በዛ ሳቢያ ሊከተል የሚችለውን ጣጣ ችግር እንዴት አልተረዳም? እንዴት አይገባም? አቶ ማረጉ እሷ እምቢ ካለች እኔ ምን ማድረግ ነበረብኝ? መጽሔት ትእዛዝ አልቀበልም ማለች ነው የምትለኝ? አፋን ሞልታ አፋን ሞልታ። እንደውም ካላመኑኝ እሷን መጠየቅ ይችላሉ። እንደውም አቶ ማረጉ እቺ መጽሔት የምትባል ሴት በቃ ሂድ። ቀጠርኳቸው ሰዎች ስላሉኝ ሌላ አዲስ ነገር እንድታነሳብኝ አልፈልግም። ሂድ
هيدنا تلان سلوكو بغداية ستون سرعة تراك داي هيد باي بيا وانتا من لهم نوم التلو ايه؟ باتلك باتنشو يتنادرك راسل لتاسعب بدونه دي اليهونو ياندو نگر بيقباش نورو አንቺም ሰውሽን ባለጨሽ ነበር ይበቃል በመጠጥ ራሱን ያሸነፈሰው አይተናናውከ ቴ መጠጡን መጠጣውኩ ለመስከር ሳይሆን ነገሮችን ለመርሳት ነው ባይሆን አንቺም ብትቦክሪው ይሻልሻል ስላሰብክልኝ አመሰግናለሁ ግን ዴ በትክክል ገብቶሽ ይሆን ማለት ምን ማለት ነው ምን ለማለት እንደፈለኩ ገብቶሻል እውነት ብለሃል ገብቶኛል ነገር የማይገባል ለማስመሰል የምትሞክረው አንተ እንጂ እኔማ ገብቶኛል ታዲያ ከገባክ ለምን ጨቀጭቂኛለሽ ጨቀጭቂኛለሽ እንዴት እባክህ ላንተ ጤንነት ባሰብ ላረጋጋ ስለሞከርኩ ነው ጨቅጫቅ አድርገህ እየቆጠርከኝ እንዴ ቆይ በስራስ ላይ የሆነ ችግር ቢከሰት እኔ ማሰር የለብኝም ብዙም ማታቂው ነገር አለ እኮ ነው ምንሽ እኔ አማረ ከመሬት ተነስቼ እምንዳድርበት ምክንያት ያለኝ አይመስለኝም ጥሩ ጥሩ በቃ ንገረኝና ለወቀው ምክንያትህን በትክክሉ አሳውቅ እሺ ምን ደረጃ ላይ ደረሰች ሁሉም ነገር እንዳቀርነው ተከናውኗል ዋና ዋናዎቹ ንክሲዮን ባልደርሻዎች በሙሉ በተናጠል በሚስጥር አነጋግረን አስቸኳይ ስብሰባ እንዲጠራ ሁሉም ተስማምቶ በጣም ጥሩ አዎ ትንሽ አስቸገሩን በጠቅላላ ስብሰባው ላይ እንዲነሳ ባሰብነው አጀንዳ ያልተስማሙ ትንሽ ያክሲዮን ባለድርሻ አካላት ናቸው ለነገሩ አይፈረድባቸው ያክሲዮን ክፍያ ያለበት ሰው በአፋጣኝ ዝፈዳውን ካልከፈለ ድርሻው ተሰጥቶት እንዲሰናበት የሚለው ሐሳብ ክፉኛ ስለተሰባቸው ስለ ትናንሽ ያክሲዮን ባለድርሻዎች አትጨነቁ በጣም የሚያስቸግራችሁ ሰው ካለ ክፍያው ብዙስ ካልሆነ ድረስ ልንረዳው እንችላለን በዚህ ቃል ገባላችኋል እንደዚያ ከሆነ ነገሩ ሞታል ማለት ነው የሰብሰባውን ጥሪ ማስተዋቂያ በሬዲዮና በጋዜጣ እንዲነገር ማድረግ ብቻ ነው የሚቀርበው very good ኩጅመን ተገመቱና እናንተ ዘናበሉ አንድ ቀጠሮ ስላለች ነው እንጂ እኔም አብራያችሁ ብዝናና ደስ ይለኝ ነበር ለማንኛውም ሂሳቡ አጠቃላይ በእኔ ነው በደንብ ተዝናኑ ዛሬ ዘና እንትሉ ፈልጋለሁ በእውነት የሰራችሁት ስራ በጣም አስደስቶኛል ሩጫችን ከጊዜ ጋር እንደሆነ አትዘንጉ ሚስጥር ይጠበቅ አንድ ደረጃ እስኪደርስ ድረስ አቶ አማረ ስለዚህ ጉዳይ ማወቅ የለበት በርቱ ኦኬ ቻው አቶ አማረ የኛን የአክሲዮን ክፍያ ነገር ምን ነው ኃይሉ ምን ነው እኔ ማረጉ እስከዛሬ ገባሁትን ቃል ሳጥፋይተኝ ታውቃል በጭራሽ በፍጹም አቶ ማረጉ እንደዛ ለማለት አስበን አይደል ግን ያው አለ አይደል ለማስተዋወስ ያህል አረሳ እናንተ ብቻ ስራችሁን ተክታችሁ ሰው በርቱ መልካም ቻው አይላለም ከውጭ ያስመጣሁት ሸቀጣ ሸቀጥ ያለ የሌለኝ ገንዘብን ካፒታል እንደያዘብኝ ሸቀጡን ሸጬ ቶሎ ገንዘቡን በእጄ ካላስገባው ያክሽኑ ዳ መክፈል አልችልም የማህበሩን ማባላት ያሉን እንቁላሎች በአንድ ቅርጫት ውስጥ አታስቀምጥ ያለው ሰው ማን እንደሆነ አላውቅም ግን አባባሉ አንተን አስታወሰኝ ያሉህን ጥሪት እንዳለ አሟጥ በአንድ ግዢ ቃ ላይ ብቻ መዋል ነው አይደለም ያ መሰለ ተረት በተረቱ ድማ ታውቂበታለሽ እኔ እያወራ ያለሁት ሊታፈስ ስለማይቻለው የፈሰሰው አይደለም ይገባሽ ይልቅ ምን አለበት ብትይኝ ትንሽ ላስብበት እስኪ
ጠይ ጥሩ አስብበት ልብ አድርግ በገዛ ስህተት የተነሳ አንድ ችግር ቢፈጠር አይናለም እጇን አጣምራ ተቀመጣለች ብለ እንዳታስብ ቆይ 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 ያስፈራራሽ ነው ያለሽ ያስፈራራው አይደለም እየነገርኩህ ነው ባንተም ጤንነት ሆነ በቤተሰቡ ዋስትና ድርድር እንደማላውቅ ታውቃለህ እዚህ ምትሰራለሽ ምንም ስራ አይመስልሽ በሩን እንድከፍትልኝ እየጠበቅኩ ነው ያንማ ያያየሁት ነው እዚህ ምን ታደርጊያለሽ እንደው ስታስበው አባተ ሆስፒታል ውስጥ ተኝቶ ዝም ብዬ የምቀመጥበት አንጀት ይኖራታል ብለ ታስባል ምንም ይሁን ምን እኮ አባተን የማስተማም ሆነ የማንከባከብ ኃላፊነት እናንተ እኮ ብቻ አይደለም አንቺ ግን ቆይ እዚህ ቤት ውስጥ ችግር ከመቆስቆስ ወደ አላት ማለት ነው ችግር የምቆስቆሰው እኔ አይደለሁም ቆይ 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 ለምን አባተን ሆስፒታል ውስጥ ተው የመጣው እኔን ከዚህ ለማባረር ነው? ከሆነ አንዱ ነስ ልንገር የፈለከው ነገር ብታመጣ እኔ ከዚህ ቤት ንቅንቅ አለል ዶክተር ዮናስ ይልቅ ቤቱን ልከፍትልኝ ትችላለህ?